ነገር ግን ህዝቡ እምነት ጎደለው ተባለው መቼም ህዝቡን ከእናንተ በላይ እኛ እናቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውልን እናቀዋለን። ስለ ህዝብ ለእኛ መንገድ ሳይሆን እኛ እናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡ? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለን። እንደዛ አይደለም ህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነው።